አመሰግናለሁ። በጌታ በኢየሱስ ስም ቅዱስ አባቶች ተባረክ፣ ከፍ ከበር ስም ይባረክ። ጊዜውን ዋጀን፣ አየሩን ዋጀን። ማንኛውም የጠላት ስራ ሁሉ ስለተመታ እናመሰግናለን በኢየሱስ ክርስቶስ ስም አሜን። ሰላም ሰላም ብያለሁ። ገባው ፌስቡክ ላይ እና ሬዲዮ ላይ ማለው ፓርቶክ ላይ ማለው እታችን መጀመሪያ የምትመጣለች ታንኪዩ ፌስቡክ ላይ እና ኢየሱስ ያድናል። ሰላም ብያለሁ። የጌታ ሰላም ጸጋ በዓለም ዙሪያ እንግዲህ አቲክ ትንሽ ልጸልይና እንግዲህ እየሆነ እያሰማችሁ ነው። አሜሪካ ነገር እየሆነ ያለው ነገር አሁን ራሱ ለትራምፕ እንደገና ሁለተኛ እሱን ለመግደል ማለት ነው ለመግደል ማለት ነው። እንግዲህ ከስንት ነገሮች ወጥቶ እንደገና ደግሞ ለመግደል ምክንያቱም የሆነ ነገር አለ ነገር አለ። ዳዊት ወገኖቼ፣ ሳውል ዳዊትን አልገደለውም። ዳዊት ተቀብቷል። እግዚአብሔር እኮ ዳዊትን አገኘውት አለ እና ቅዱስ ዘይት ቀባውት አለ። ጠላት በሱ አይጠቀምም አለ። የአመፃ ልጅ መከራን አይጨምርም አለ። ጠላቶቹን አጠፋለሁ አለ እግዚአብሔር። እና መጀመሪያ እጄ ትረዳዋለች፣ ክንዴም ታበረታዋለች አለ። ጠላት በሱ አይጠቀምም። አብቶ መስሙር ዘማና ሰማና ስጠላይ ቁጥር 21 ላይ ጠላት በፍጹም አልኳችሁ፣ ዋይት ሀውስ መቀየር አለበት ያልኳችሁ፣ በፍጹም ጽድቅ ሬን ማድረግ አለበት። አሁን እየተዋጋ ያለው ወገኖች፣ እየሆነ ያለው የጠላት ስራ አስብ ውስጥ እንደገና እሱ ሁለተኛ ለመግደል ማለት ነው፣ ትራምፕን ማለት ነው። ትንክ አድርጎ እየተደረገ ያለው ሴራ ግን እየፈረሰ ነው። ማት ክርስቲያኖች ስለሚጸልዩ ዜም ያሉ ምክንያቱም ዋይት ሀውስ መቀየር አለበት ስለሚጸልዩ ምንም ነገር ሀፕን አይሆንም። ከልብ የነገራችሁ ምንም ነገር አልኳችሁ። ዳዊትን ሳውል አልገደሉም እኮ አልኳችሁ። ዳዊትን ለመግደል ስንቴ ነው የሞከረው ሳለ ማለት ነው። የተቀባ ነው፣ እግዚአብሔር የመረጠው ነው። የመረጥኩት ዳዊትን አገኘሁታል እግዚአብሔር። ስለዚህ አሁን በኢየሱስ ስም ወጥመድ ተሰብሯል። እግዚአብሔር አባት ዋይት ሀውስ ስለተቀየረ እናመሰግናለን። እግዚአብሔር በዚህ ምርጫ ላይ ጠላት ስለማይጠቀም ምንም አይነት ጠላት ስለማይጠቀም እናመሰግናለን። ቅዱስ አባቶ በምድራችን ላይ የተሰራ ስላለ ጽድቅ፣ ስለ ኤርትራም እናመሰግናለን። ጌታ እግዚአብሔር አንተ ነህ ከተማን የምጠብቅ እግዚአብሔር። ከተማን ካልጠበቀ ጠባቂ በከንቱ ይደክማል። በኢየሱስ ስም አገር ያንተ ናት፣ ምድር ያንተ ነው፣ ሁሉ ያንተ ነው። በኢየሱስ ክርስቶስ ስም ሁሉ ለአንተ አሳልፈን ሰጠን። ጌታ በኢየሱስ ክርስቶስ ስም ስላረከው ጌታ እግዚአብሔር እናመሰግናለን። አሁንም ምንም አይነት የጠላት ድንፋታ በዛም በኢትዮጵያ ላይ ያለ የተነሳ በኢየሱስ ስም የጦቢያና የሰንበሌጥ መንፈስ በኢየሱስ ስም ስለፈረሰ እናመሰግናለን። ያቺ ምድር ጽድቅ ስለሚወራት የመጣው ቪዥን ስለሚወራት እናመሰግናለን። ቅዱስ አባቶ ድህነት እርግማን ነውና ስለተሰበረ በዛች ምድር ላይ እናመሰግናለን። ማንኛውም ቀንበር ይሰበራል። ወንጌላችን ደግሞ ጉልበት አለው ስለሚሰብር እናመሰግናለን። ጊዜውን ሁሉ ለአንተ ሰጠን። በፓልቶክ ውስጥ በሬዲዮ ውስጥ በሚሄደው ኔትወርክ በሙሉ የእምነት ቃል ሁሉን ወራለች። ሁሉን ቫይበር የለ ኢሞለ ዋትሳፕ የለ ሁሉን ወራለች። በወንጌል እንደ እናንተን አናውቅም። በኢየሱስ ስም ጆሮ ስለሚከፈት አመሰግናለሁ። መንፈስ ቅዱስ ጊዜውን ተረከብ። አየር ሁሉ ጸዳ። ማንኛውም የጠላት የዳብሎስ ስራ የተመታውን ለእስራኤል ሰላም ለመንን፣ ለኢየሩሳሌም ሰላም ለምኑ ብላል። ዛሬም ጦርነትን አንተ ትሽራለህ፣ ቀስትን ትሰብራለህ። ማንኛውም በዚህ በኔትወርክ ላይ እየሰራ ያለ መንፈስ በኢየሱስ ስም አሰር ነው። በኢየሱስ ስም የታሰረ ይሁን። ምንም ማለት አመፃ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር ከፍ ከበር። ሰው ሁሉ እንዲድን ያንተ ፍቃድ ነው። ዛሬም ያንዳን ነፍስ ስለሚድን እናመሰግናለን። በኢየሱስ ስም ቃላ ቸው እስከ ዓለም ዳርቻ ድረስ ወጣ ተብሎ ተጽፏል። በኢየሱስ ስም ተባረክ። በፓልቶክ ስም ስላሉ ተባረክ። ስለታችን ረበቃም ስለረዳት በዛ በኢትዮጵያ ሄዳ እናመሰግናለን። ጸጋ ስላበዛላት በፓልቶክ ስም ስላሉ ስለ ፓስተር መልካም ስለ ቪዥን ተመስገን እና ስለ ሁሉ አመሰገነ። ስለ ሁሉ ተባረክ። ከፍ ከበል በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ፓልቶክ ስም ረበቃ የምትባል የጸለች ነበረ። እንግዲህ ከእሷ ጋር እንግዲህ እዚህ ፓልቶክ ላይ ብዙ አመት ነው። ሞሳ ስንት አመት ነው? 17 አመት ሆነ መሰለኝ እንደዛ መሰለኝ። እንግዲህ ፓስተር መልካም ቪዥን ስንረዳ ማለት አብረን ቆመን ማለት ከእሱ ጋር እና በጣም ጌታን ስለ እሷ ኢትዮጵያ ፈረንሳይ እንትን ነበረች ፈረንሳይ ነበረች። ከዛ ኢትዮጵያ ሄዳ እዛም ሆነ ይርት ያገለግለ እሳት ውስጡ አለ እና ቅድም እላቸው ነበር ፓርቶክ ላይ እግዚአብሔርን አትገምቱት። እግዚአብሔር በውስጣችሁ ጌታን ስትቀበሉ ውስጣችሁ አለ ጌታ። ለዚህ ነው በእናንተ ያለው በዓለም ውስጥ ካልሉ ታላቅ ነው። ይሄንን አክኖሌጅ ካላረጋችሁ ቪክትሪ ላይፍ መሯችን። በውስጣችሁ ያለውን ካላወቃችሁ ቪክትሪ ላይፍ አትኖርም። ስለዚህ በውስጣችን አሁን እግዚአብሔር ሰው በሰራው አይኖርም። እግዚአብሔር በግንብ ውስጥ አይኖርም። እዛ እንዲኖር የሚያደርገው ምንድን ነው? ሁለትም ሶስትም ሆነ ስንሰበሰብ አለ አልኳቸው። እግዚአብሔር ባለፈው ነገር ያቸዋል። ከመንፈስ ወደ የትሸሻለዋል? ወደ ሲኦል ቢወድ አንተ በዛናል።
እግዚአብሔር ሁሉ ቦታ ኦምኒፖቴንት ነው እግዚአብሔር። ሰይጣን ግን ውስን ነው። ሁሉ ቦታ ሁሉ ሰው ሰይጣን ሁሉ ያለ ነው መስላችሁ ሁሉ ቦታ? ኖ ኖ ኖ፣ ሰይጣን አንድ ሶስተኛ ነው ይዞ ወደቀ። ሁሉ ስፍራ የለም። አንዳንድ ከአየሩ ጋር ነው ስትደባደቡት የምትውሉት ምናምን ከአየሩ ጋር ምናምን። አንድ ጊዜ አንዱ በጣም የእግዚአብሔር ሰው ነውና የሆነ ሄጅ ለአገልግሎት የሆነ ሆቴል ያዙልኝ አለ። እንደ አጋጣሚ መብራት ጠፍቶ ነበር አለ። ኮርኒሱን ያሆነ ጥቁር ነገር ያለው አለ። ከዛ ብገስጠው ነው በቃ እንደ ላጭ ዝርክርክ እስኪምል ድረስ አለ። ብገስጥ አለ ዳነኛል። የዛሬ ሴጣን የሚያስገርም ነው ብዬ አለ ለጥ አልኩ አለ። በቃ እንደፈን ምንም ያመጣው ነገር የለም ብዬ ጠዋት ስነቃለ ሳያለ የሆነ ጃንጥላ የዝናብ ልብስ ነው። አንዳንዴ ከአየሩ ጋር በኢየሱስ ስም ስትሉ ወገኖች፣ ሴጣን የት ነው? ፓስተር ተስፋዬ ሴጣን ያለው አንተ ጋር ከእግሬ በታች ረግጦ እዛ ስልጣን ተሰጥቶኛል። የሚጎዳኝ የለም። ሁሌ ከእሱ ጋር እንደውም ጊዜ የለኝም እኔ አላጠፋም። በኢየሱስ ስም ስላሉ ለምን ታይም የለኝም? አደናፍ ታይም ከእሱ ጋር እኔ ምስጋና ታይም ነው ያለኝ። ስለዚህ በኢየሱስ ክርስቶስ ስም እግዚአብሔር ጉዳቸው ፈላ። ደግሞ እነዚህ እንትኖች አሉ፣ ሴክሬት ሰርቪሶች አሉና አሁን ኮንግረስ ላይ ደግሞ ይቀርቡና እንደገና ባለፈው ያኔ ገደሉት። ያንን ሊገል ፔንሲልቫኒያ ላይ ይገርማቸዋል፣ ሊገል ማለት ነው ትራምፕን ተገደለ ወዲያ። አሁንም ይሄኛው ይገርማቸው። በጣም የሚያስገርም ነገር 12 ሰዓት እዛ ምሽግ ጫካ ውስጥ ጎልፍ ሊጫወት ሄዶ ትራምፕ ማለት ነው 12 ሰዓት ጠብቆ አሁን ጉዱ ፈና። ማን እንደዛ እንዳደረገው እንግዲህ ጉዱ ይፈላል። አሁን ደግሞ እነዚህ ደግሞ ሴክሬቶቹ እንደገና ጉዳቸው ሊፈላ ነው። ኮንግረስ ሊቀርቡ ነው ከስራ። ያችኛው ተባረረች ዋና አለቃቸው ሆነን። ምክንያቱም በጣም መጠበቅ አለባቸው ሴክሬት ሰርቪሶች፣ በጣም መጠበቅ አለባቸው። አሁንም እንዴት ከ500 ያርድ እንዴት እንደዚህ አይነት ነገር ይደረጋል? እና ኤኒዌይ ሁላቸው ወገኖቼ፣ ሴራ አለ። ግን ሴራውን እናፈርሳለን፣ የአማን ምክር እናፈርሳለን። ምንም አይነት የአኪጦፌል ምክር ስንፍና እንዳደረገ ማንኛውም ምክራቸውን ስንፍና እናደርጋለን። ምንም አይነት ምክር ጽድቅ ሬን ያደርጋል፣ ዋይት ሃውስ ይቀይራል። በኢየሱስ ክርስቶስ ስም እግዚአብሔር ይጠላል። እግዚአብሔር ወገኖች አመፃን ይጠላል፣ ጽድቅን የወደደው እግዚአብሔር የሚተባበረው ከጻድቅ ጋር ነው፣ ከአመፃ ጋር ይተባበረ። መተባበር የለም እግዚአብሔር የለም። ስለዚህ በኢየሱስ ክርስቶስ ስም አይከናወንም። አሜሪካ ትቀየራለች፣ ዋይት ሃውስ ይቀየራል። እግዚአብሔር አባት ሆይ እናመሰግናለን። አንተ መልካም ነህ። ዳዊትን መረጥኩት አለ፣ አገኘሁት አለ፣ ቅዱስ ዘይት ገባሁት አለ። ስለዚህ በኢየሱስ ስም ይሆናል። አሜን። ስለዚህ አይ ቲንክ ፓስተር ተስፋዬ አስተምር ቶሎ። ዛሬም አስተምረው ትምህርት ምንድን ነው? ፓስተር ተስፋዬ በጎ ወታደር፣ በጎ ወታደር የሚል ባለፈው ስለ መዝራትና ስለ ማጨር ተማርን። እግዚአብሔር የደነገገው ድንጋጌ ነው። በዚህ በምድር ሁሉ ላይ አይቋረጥም አለ። ቀን አይቋረጥም፣ ሌሊት አይቋረጥም። መዝራት አልኳችሁ። ገበሬ በምን የሚኖር መስላችኋል ስታስቡት? ሻሎም ገበሬ በምንድን ነው የሚኖረው? እዛ ፓርት ዳግምን አላየኋትም። እታችን ረበቃ ጸጋ ይብዛልሽ ብያለሁ ስትጸልይ ነበረ። ምንድን ነው ገበሬ በምንድን ነው የሚኖረው? እንደ ኑሮ ሳስተውላቸው ገበሬ የሚኖረው እንደ ቤት ቢኖረው መኪና ቢኖረው ኑሮ በምንድን ነው? በመዝራትና በማጨር ነው አልኳችሁ። እኔና እናንተም ፕሪንስፕል በዛ ነው የምንኖረው። ምዘሩት ዘር ታጅዳላችሁ። በጥቂት ከዘራችሁ ብዙ አጠብቁ፣ በጥቂቱ ነው የምታጅዱት። በብዙ ከዘራችሁ በበረከት ታጅዳላችሁ፣ የምዘሩትን ታገኛለች በህይወታችሁ ላይ። ስለዚህ ሶስት ክፍል ነው ያስተማርኩት፣ ብዙ ቦታ ሄዷል። ዛሬ ደግሞ በጎ ወታደር የሚል ኃይለኛ ትምህርት ነው ማስተምረው። አይ ቲንክ ማት ወደ ሰባት ክፍል ቸርቻቸውን ሳስተምረ ያለው። እንደውም እዚህ ፓርቶክ ሲጀመር ብዙ ማለት ብዙ አይመጣም ነበረ እዚህ ፓርቶክ ውስጥ ፓስተር መልካም ሲጀምር ማለታችን ባክትዬ ያደነ ትኑር ሎንግ ታይም ነው። እሷን ብዙ ትስጭን ነበር እዚህ ላይ እዚህ ፓርቶክ ላይ እኔን ማለት በጎ ወታደር ያስተማርኩት ትምህርት ማለት ነው። አይ ቲንክ ስንት ዓመት እንግዲህ ነግራቸዋለሁ እዚህ ፓርቶክ ላይ ስንት 16 17 ዓመት አለፈ መሰለኝ። እና ሎንግ ታይም ነበር እና ትጭን ነበረ። በጎ ወታደር በጣም የሚያስገርም በጎ ወታደር ወገኖቼ፣ ብዙ አስታብሶ ኢትዮጵያ ውስጥ ሁሉ ማት ቦታ በትነናል። እዛ እንደውም አንድ የዛ ኢትዮጵያ ቸርች ኦፊሳችን ሆኜ አንድ ከገጠር የመጣ ሰው ነውና እና አንተን እንዲህ አስተማርኩ አለኝ። እኔ እንግዲህ ገጠር ድረስ ገብቷል ማለት ነው። ማሴዶቻችን ተበትኗል በኢትዮጵያ በያለበት ቦታ ማለት ነው። አሁንም እግዚአብሔር ብረዳኝ ማት የተቀመጠ ሲዲ አለ እዛ እስር ቤቱ ስለመላክ አስባለሁ። እግዚአብሔር አክሰሱ ካላሁን ብዙ ቀርቷል እንግዲህ ሲዲ ማለት ነው። እና ብዙ የተቀመጠ ማት ሲዲዎች አሉና እና አንተን እንዲህ አለኝ። አሁን ነኝ ያልኩት በጎ ወታደር ማስተምር እነ ሰባት ክፍል አስተምር ያለ። ስለዚህ በጎ ወታደር ወገኖቼ፣ ክርስቶስ እውነተኛ በጎ ወታደር ነው። አይቹ እንዳሳያቸዋለሁ በጎ ወታደር ወታደርና ሚሽን እናያለን። እኔና እናንተ መንፈሳዊ ወታደር ነን፣ የተፈጥሮ ሳይሆን። ፓስተር ተስፋዬ ጴንጤ ሆነ ወታደር መሆን ትችላለህ? የስ
ምንም ችግር የለም ምንም ችግር የለም። ግን አሁን እየነገርኩ ያለው እኔና እናንተ ውጊያችን ከስጋና ከደም አይደለም። ውጊያ መንፈስ አለ፣ አለቆች ስልጣናት አለ። ግን ወታደር የምትሆነ ወታደር አላማው መጀመሪያ ማወቅ አለብን። ወታደር ምንድን ነው እሱ የሚለውን ነገር ማወቅ አለብን። በተፈጥሮ ከተማራችሁ መንፈሳዊ ነገር ትረዳላችሁ። በተፈጥሮ ወታደር ምንድን ነው? ወታደር ምንድን ነው? ዋና ቪዥኑ ምንድን ነው? አላማው ምንድን ነው? ምንድን ነው ወታደር? ለምን ወታደር በየአገሩ ኖረ? ለምንድን ነው እሱ 18 ቅድም ነገራቸዋለሁ፣ እንደ ማህበረኝ ሬዲዮ የምሰራው ኤርትራዊ ናት እና እዛ ኤርትራ ሰልጥናለች ወታደር ማለት ነው። ወታደር እዛ ብሶ እዛ ኤርትራም ያሰለጥናል 18 ዓመት። አሁን እስራኤልም 18 በጣም ቆንጆ እኮ ነው። እንደዚህ ቢሆን በየአገሩ ወታደር ሁሌ የተዘጋጀ ነው። ወታደር ሁልጊዜ ዝግጁ ነው፣ ይጠብቃል። ጠላት ማለት አለ፣ ጠላት እንዳለ ይረዳል። አጋን ዳል ጠላት አለ። እነሱ ግን እንዳትረሱ እነሱ ውጊያቸው ከስጋና ከደም። እኔና እናንተ ደግሞ ወታደሮች ከሆኑ ከስጋና ከኦሮሞ ጋር ከትግሮ ጋር አይደለም እንጋደለው፣ ከስጋ ጋር አይደለም ትጋደለው፣ ከደምና ከስጋ ጋር አይደለም። ግን ወታደር ከሆንክ አላማ ይኖርሃል፣ ቪዥን ይኖርሃል። የቆረጥክ የወሰንክና ወስናል። በቃ እውነተኛ ውሳኔ ልክ እንደ ሩት ማለት ነው። የወሰነነ ወስናል። በቃ ወስናል። በቃ እንዳትረሱ። ወታደር አሳያቸዋል። ዛሬ ወታደር እንደሚሞት ያውቅ። የሚሞተው ደግሞ ለምንድን ነው? ቪዥኑ ምንድን ነው? አገሩ ነው፣ ድንበሩ ነው። አልኩ በየአገሩ ወታደሮች አሉ። በየአገሩ አብሶ ኖርዝ ኮሪያ ብትሄዱ ህዝቡን ራቡስ እየከተተ ወታደሩን ነው የሚያበላው። እንደ በመብዛት ይመስለዋል ወታደር በመብዛት የሚያዘ ወታደር ወገኖቼ ወሳኝ ነው ለሀገር። በየአገሩ እንዳትረሱ። እነዛ ሁሉ ወታደሮች ድንበርን ነው የሚያስጠብቁት። እንዳትረሱ። በጣም አሳያቸዋለሁ ዛሬ። ዛሬ ትምህርቱን ልጀምርላችሁ። ዛሬ ቁጥር አንድ ነው መግቢያ ሰጣችሁና ቁጥር ሁለት ሄዳሉ። ይሄ ወታደር በጣም አላፍ አብሶ አቲንክ ሲዲዎችን ብሰሙ ሰባት ክፍል እንደኔንኝ እንዲያስተማርኩት ላሉ አንዳንድ ሰሳዘብ በጣም አንደኛ አባቴ ፖሊስ ነበረ። ከዛ ደህንነት ሆነ ደህንነት አላፊ ነው። አስታውሳለሁ ልጆ ቤት ስናሰራ ጠመንጃ ያዝ ይለኝና ይዝ ነበር ጠመንጃ ምናምን ሽጉጥም ነበረ ቤታችን። እኛ ጎምና ማቱ ነው ሶስት ነው አራት ሽጉጥ ነበር እኛ ቤት። እንደውም ነግሬያቸዋለሁ ስጠፋ እኮ አንዱ ሽጉጥ ሸጬ ነው እኔ ወደ ኬንያ ገብቼ ማለት ፓስተር ቤት ነው አሜሪካ ቤት ነው የመጣው። በቦሌ ነው በባሌ በቦሌ ነው አሜሪካ የመጣሁት። ኖ በባሌ ነው በቦሌ ሳይሆን በባሌ በባሌ ነው የመጣሁት። ስንጠፋ አንዱ ሸጬ ነው የመጣሁት ማለት ነው። ግን ምንድን ነው ወታደር የቆረጠ ነው። ወታደር የወሰነ ነው። ወታደር ምንም ነገር አይፈራም። በቃ ወስኗል። ቪዥኑ አንድና አንድ ምንድን ነው? አገር ድንበሩ ማስከበር ነው። ምንድን ነው ድንበስተር የድንበሩ የሚያስከብሩ ድንበር ውስጥ ያለው ነው። እዛ ያሉት ነው ኤርትራ ያሉትን ቆነጃጆች መጥተው እንዳይወስዷቸው ትዛለች። ዘፒቅላክ ተቃጥላ እንዳለ ሄዳዎች ሚስቶች ሁሉ ተማርከው እንደ ሌባ ከመጣ እንዳለ በዘብዛል እንጂ እንዳለ በጥብጦ ነው የሚሄደ ገባ። ግን እንዳትረሳ ወታደር ዛሬ ያሳያቸዋለሁ። ትምህርቱን ልጀምር። እኔና እናንተ በጎ ወታደሮች ነን። እንዳትረሱ እንደ ክርስቶስ ላንብብላችሁ መጀመሪያ ትምህርቱን ግባ። ስለዚህ ስለዛ አልሄድም ስለመስራት ስለማጨድ ወደ ያስተምራቸዋለሁ። ይሄ ዛትስ ፕሪንስፕል በቃ ምን ኖሮ ላይፋችን እኔና እናንተ ተመሰረት ነው በመስራትና በጸሎት ጥቂት ጸሎት ምንጸል ከሆነ ምን ጠብቃለን? ዩ ሀቭ ቱ ፕሬ ሞር መጸለይ አለብህ። ከጌታ ጋር ጊዜ ማጥፋት አለባችሁ። አልኳችሁ ጌታ 24/7 ይጸልይ ነበር። ይጸልይ ማታ ማታ ጸሎት ሲጸልይ ነው የሚያድረው። አንዳንድ እንደውም ገሰጻቸው አንድ ሰዓት ከኔ ጋር ጸልዩ ማለት ያን ጊዜ በእርግጥ መንፈስ አልወረደም። አሁን እኔና እናንተ የሚረዳን መንፈስ ቅዱስ አለ። እንዳትረሱ መንፈስ ቅዱስ ድካማችን በስጋ አንችልም፣ ስጋ ደካማ ነው። መንፈስ ግን ሁሌ ይረዳናል። መንፈስ ቅዱስ እንድንጸልይ ይረዳናል። አለ መንፈስ ቅዱስ አትችሉም፣ ነበር አትችሉም፣ በራሳችሁ ምንም ማድረግ አትችሉም ብሏል ኢየሱስ። አሜን ማለት አለብን ያንን ቃል ሰይ ኢየሱስዬ፣ ያላንተ አልችልም፣ ምን ያለ እሱ መጸለይ አይችሉም። ከልብ እሱ ካረዳችሁ አትችሉም። ግን እሱ እንዲረዳችሁ እኔና እናንተ አልኩ ወደ ጌታ መምጣት አለብህ። ይሄን ጌታ መቀበል አለብህ። ጌታ ልብ ውስጥ መግባት አለበት። ኢየሱስ ልባችሁ ውስጥ ካልገባ በፍጹም አትቀየሩም። ኔቨር አትቀየሩም። ኔቨር ዳግም መወለድ አለባችሁ። ዳግም ካልተወለዳችሁ የመንፈሳዊ ነገር አይገባችሁም። ከውሃና ከመንፈስ ዳግም መወለድ አለብህ። ዮሐንስ 3 ላይ ነገረን ያ ነው። ዳግም ካልተወለድክ ወደ እግዚአብሔር መንግስት አታይም። ዳግም መወለድ አለባችሁ። ዳግም ካልተወለድ በፍጹም መንፈሳዊ ሲል በአእምሮ ልክ እንደኒቆዲሞስ ትከራከራል። በአእምሮ ነው እየመሰለ እንትን እያልክ ያለው እየተከራከርክ ያለው ማለት ነው። ጋባ ጌታ መምህር ስትሆን እናታቅምናል። ስለዚህ
ቃል ላንብብላችሁ። ሁለተኛ ጢሞቴዎስ 2:3 ላይ ላንብብላችሁ፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነ መከራን አብረን ተቀበለናል ተቀበላል። እንደ ኢየሱስ ክርስቶስ ሆነ በጎ ወታደር ሆነ። ኢየሱስ አልኳችሁ በጎ ወታደር ነበር። እንዳትረሳ እያልኩ እኮ ወታደር ለሀገሩ ነው። የኢትዮጵያ ወታደር መጥቷም እዚህ የአሜሪካን ድንበር መጠበቅ አይችልም። ምን አገባው? እዛ ነው እንጂ ሀገር የምታ አሜሪካ ራሱ የራሷ ስንት ጦር ነው ያላት? ቀላል ጦር ያላት መሰላችሁ? እንደ አሜሪካ ቻይና ራሱ ያላት ጦር በቃ የሚመኩት በዛ ላይ ነው። ጦር ወታደር አለን፣ መሳሪያ አለን። እንዳትረሳ አልኩ ወታደር ስትሆን ወታደር አልኩ በራሱ ምንም የሚያደርገው ነገር የለም። ሁሉ ነገር ተዘጋጅቶለት ነው። ልብስ ብትል፣ ጫማ ካስክስ ብትል፣ መኪና ብትል፣ የሚበላው የሚለብሰው በቃ የሚያደርገው እንደገና የሚነዳው መኪና መሳሪያው ምን ሁሉ የእሱ አይደለም፣ ተዘጋጅቶለት ተሰጥቶት ነው። አሁን ይህን መራኩ እኔና እናንተ ስንመረራት አለ። እኔና እናንተ ወገኖቼ ኢየሱስ አስታጥቆናል ታጥቀናል አልኮ። ወደ ጌታ ስትመጣ ሁሉ የኛ ነው። ጌታ ኦልሬዲ ስራ ጨርሰዋል። ምንም የሚሰራው ነገር የለም። ጨረሰ፣ በቃ ጨርሶ ተቀመጠ። ከዛ ሁሉ ቁልፉን ሰጠን፣ እንካችሁ ብሎ ሁሉን አደረገ። ጨለማ ወደሚደነቅ ብርሃን አወጣን፣ የእሱን በጎነት ልንናገር። የተመረጠ ትውልድ አድርጎሃል፣ ቅዱስ ህዝብ አድርጎናል፣ ለርስቱ የተለየ ህዝብ አድርጎሃል። ከመላእክት ጥቂት አሳንሶ ፈጥሮሃል፣ በእጆቹ ስራ ላይ ሾመሃል፣ አዲስ ፍጥረት አድርጎናል፣ ሁሉ ነገር አድርጎናል፣ የዘላለም ህይወት ሰጥቶናል አልኩ። ዛሬ ምን እኔና እናንተ ወታደር ለምን እንደሆንን አሳይሃለሁ። ምንም ተዋግታችሁ የምታመጡ ነገር የሌለ ወረድ ተደርጋል እ ሰጥቷል የዘላለም ህይወት። ወታደር የሆነው ምክንያት አሳይሃለሁ። ምንም ይሄ ትጋድልን ምናምን እናመጣለን ምናምን እንደዛ ብለው ነገር የለም። ምንም የምታመጣ ወረድ ተሰጥቷል። ይህንን ነው መጠበቅ ያለብህ። የተሰጠን ህይወት ፈውሴ እናንተ ነው። ያቺ ፕሮስፐሪቲ የእናንተ ነው። ረጅም እድሜ እንድትኖሩ እንዲከናወንላችሁ፣ ጤና እንዲኖር፣ ኤቭሪቲንግ በፕሮስፐሪቲ ኤቭሪቲንግ፣ በቃልም በነገር በእውቀት ሁሉ ባለጠጋ ተደርጋችኋል። እግዚአብሔር ወገኖች ከክርስቶስ ስትቀበሉ ሁሉ ነገር የተቀበላችሁት፣ ሁሉ ነገር በእናንተ ውስጥ አለ። ኢንስቶል ነው ያደረገው በመንፈሳችሁ ላይ ጌታ፣ ዳግም ስትወለዱ ማለት ነው። ኤቭሪቲንግ ከውስጣችሁ እኮ ነው ይፈልቃል ያለው ጌታ። ከውስጥሽ ነው እኮ የሚፈልቀው፣ ፈውስ ውስጥ ነው ያለው። አይነ ስለ አልኳችሁ የአዲስ ኪዳን ጸሎት አይናችሁ ነው መብራት ያለበት። እንደው ስጠኝ በዛ እንጂ ዛሬ ጾም ጸሎት እንዲያደርግ እግዚአብሔር ምናምን ጾም ጸሎት እንደ አድርጓል እንጂ ምንድን ነው የሚያደርግልህ? አድርጎልሃል እንጂ ለምን እንዳልተቀበል ትመካልል አለ እግዚአብሔር ጋር። ተሰጥቶናል እንጂ ትዝ ያላችሁም እዚያ የቆሮንቶስ ሰዎች ግራ የተጋቡ ጳውሎስ መጥቶ ሲነግራቸው እናታቁ ምን የመንፈስ ቅዱስ ማደሪያ እንደሆናችሁ ክርስቶስ የና ሁሉ የእናንተ አያችሁ። አይናችን ከተያዘ ከልቤ ልንገርህ ሁሉ ተሰጥቶናል። ሁሉ አልኩ እኮ በነቃሉሶ እኮ እዛ አንደኛ ቆሮንቶስ 5:6 ነው አንደኛ ቆሮንቶስ 1:6 ላይ በነገር ሁሉ እኮ ነው የሚለው። በቃል ሁሉ በእውቀት ሁሉ ባለጠጋ ተደርጋችኋል አለ እግዚአብሔር። ጽድቅን ሰጠ፣ እሱን ኃጢአት አድርጎ ተፈውሰሃል። ኦልሬዲ ዩ አር ፕሮስፐር ኦልሬዲ ክርስቶስ ዳያሆን እኔ ሀብታም ነኝ ገባ አለኝ ይበዛልኛል አለ ውስጤ። ግና ወታደር የሆናችሁት ልክ እንደዚህ እንደተፈጥሮ ወታደር አይደለም። እንዳትረሳ እነሱ የሚዋጉት ከስጋና ከደም ጋር ነው። እኔና እናንተ ውጊያችን ከስጋና ከደም አይደለም። ግን ይህ ወታደር ያስፈለገ ነገር እንድትይዝ ነው የተሰጠ ነገር እንትነቅ ምንም ነገር እንዳይነካ በቃ ተሰጥቷል። ፈውሴን አልኩ ወደ ጌታ ከመጣችሁ ሁሉ የእናንተ ነው የእናንተ ነው የእናንተ ነው። ልጆች ናቸው። ልጅ ከሆንክ በክርስቶስ የእግዚአብሔር ወራሽ ነን። ከመለኮቱ ባህሪ ተካፋይ አድርጓቸዋል። እሱን መምሰል ሰጥቶናል። ሁሉ ነገር እግዚአብሔር ሰጥቶናል። ህይወት ሰጠን እንጂ የዘላለም ህይወት አላችሁ እንጂ ይህንን ህይወት የምትጠብቀው ወታደር ሆነ ነው እንጂ ሌላ የምትሰሩት ነገር የለም። ሴጣን እንዳትረሳ አልኩ። ለምንድን ነው ወታደሮች ሀገራቸው የሚጠብቁት? ጠላት አለ። ሌላ መታ፣ ሶማሌ መታ። ትዝ አላችሁ አንድ ውርር እንዳደረገች አንድ ጊዜ ሲያድባረ እንደው ሽር በቃ ቀን ሽርጣቸው ምናምን ኦልሞስ እኮ አዲስ አበባ ደርሰው ነበር። አንዴ ዋ እያሉ በሽርጣቸው ምናምን አድርገው ምናምን እኛ እዛ ዱሮ ያኔ እንትን ነበር ፍንዳታ ነበረን ልጅ እና አሁን ስታስቡት እንደው የኢትዮጵያ ጦር እንደው እስከ አፍሪካ ያስፈራ ነበር የመንግስቱ ጦር። ለምንድን ነው እንደዛ የተንኮታኮተ? ውስጥ ያሉ ትክክል አይደሉም። እውነተኛ ወታደሮች አልነበሩም። አንዳንዶቹ በቃ አንዳንዶች ለወዳቸው ምናምን ስሉ ነው እንጂ መንግስቱ ጦር በጣም የሚያስፈራ ጦር እኮ ነው።
ጦር በቃ ጦር በቃ ጦር ጦር አየህ፣ ዛሬ ምድረ በዓለም ሁሉ አሜሪካ ራሱ ያለው ጦር በቃ ጦር አለን፣ ጦራችን መመገብ አለብን፣ መያዝ አለብን። እዚህ ሀገር በጣም ነው የሚያከብሩት ጦር ወታደሮች። ወታደሮች እዛ ሊገዙ ወይ ሻቤ ከሄዱ በነፃ ነው የሚሰጣቸው። ወታደር ከሆንክ የሆነ ቤኔፊቶች አሉ፣ ሀገር የሚጠብቅ ነው። ናሽናል ጋርድ የሚያውቋቸው በእኛ ውስጥ ያለው በዓለም እስካለው ልክ ታላቅ ነው። ይህንን አክኖሌጅ ካላደረጋችሁ ውስጣችሁ ያለው በእናንተ ያለውን በጎ ነገር በማወቅ ኢኮኖሚ ነው አክኖሌጅ በማድረግ ለክርስቶስ ፍሬ እንድታፈሩ ጸልያለኋል። አያችሁ፣ ጴንጤ ውስጣችሁ ያለውን ካላወቃችሁ በቃ ትጠቃለ መጠቀላ። አሁን እናናተ በጎ ወታደር ዋና ፐርፐዙ ልንሆን እግዚአብሔር የፈለገው ለምንድን ነው? ሄደ ምናምን ስጋና ደም አለ የምትዋጋው መንፈስ አለ፣ አሳይሃለሁ ዛሬ። ስለዚህ በጎ ወታደር ልጀምር፣ ትምህርቴን ልጀምር ላሳያችሁ። በጣም አልኳችሁ፣ ሁሉ አገር ድንበሩን ነው የሚያስጠብቀው። ይቻላል፣ የአገር ሁሉ ድንበር ጠባቂ ነው። አየ ግን ጌታ ግን የእግዚአብሔር ሀሳብ ላሳያቸው። የእሱ ሀሳብ እንዳትርሱ፣ ኢየሱስ የሞተው ለዓለም ነው፣ በዓለም ላሉ በሙሉ ነው የሞተው፣ ለፍጥረታት በሙሉ የአዳም ዘሮች ስለሆኑ ማለት ነው። አሁን ኢየሱስ በጎ ወታደር የሆነው ለምንድን ነው? እንዳትርታ፣ ኢየሱስ ወታደር ነበር፣ በጎ ወታደር ነበር። ወታደር ነው ቪዥን አልኩ እኮ። ወታደር ቪዥኑ ምንድን ነው? አንድ ነው። አንድ ደመራ አንድ ምንድን ነው? አገሩ ነው። አገሩን ድንበር ሊያስጠብቅ ምንም አይነት መጥቶ እንዳያደፍር፣ ሌላ አገር መጥቶ እንዳያበዘብስ፣ በውስጡ ያለውን እንዳይዘርግ፣ በውስጡ ያለውን ሀብት እንዳይወስድ። ሌላ አገር ከመጣ ኮንትሮል ካደረገ ይገዛሃል፣ ዲክታተር ያደርግሃል። በቃ ትገዛለህ፣ ባሪያ ያደርግሃል። መጥቶ ባሪያ እንዳያደርገ ሌላ አገር መጥቶ ማለት ሌላ ጦር መጥቶ ወታደር ያስፈልገው ለዛ ነው። በተፈጥሮ ኢየሱስ ግን ወገኖቼ፣ ኢየሱስ ሀሳቡን አንዴ ላንብብላችሁና ኤፌሶን ላይ ላንብብላችሁ። ኤፌሶን ላይ የእሱ ዋና ሀሳብ ኤፌሶ ምዕራፍ 1:10 ላይ በምድር ያሉትን ሁሉ በሰማይና በምድር ያሉትን ሁሉ ለራሱ ሊጠቀልለዋል። በሰማይና በምድር ይህ ዋና የእሱ ፐርፐዝ ነው። በሰማይና በምድር ያሉትን ሁሉ ለምን ለራሱ ሊጠቀልል ነው። ኢየሱስ ያንን ቪዥን ይዞ ነው የመጣው። ልክ እንደ ተፈጥሮ ወታደር አይደለም። የተፈጥሮ ወታደር ውስን ነው፣ ውስን ነው። እዛ ነው የሚጠብቀው፣ እዛው በቃ እዛው ነው። የትም አንተን አይ ነው፣ እዛው አገሩን ነው የሚጠብቀው፣ አገሩን ነው የሚያስከብረው ምናምን። ማንም ሰው እንዳይነካ ይችል ኢትዮጵያን እንዳይነካ ምናምን እንዳለ ማለት ነው። በጣም ደስ የሚል ነገር ነው የተናገረው ዶክተር አብይ፣ እግዚአብሔር ይባርከው። እና 10 ጊዜ ማሰብ አለ አለ ምክንያቱም ወገኖች አያችሁ፣ ያ ጦር ከሌለ ትጎዳላችሁ። ጠላት አልኩ እንኳን አሜሪካን በቃ የሚመኩት ከዚህም አልፈው በየቦታው ቤዝ አላቸው፣ በየቦታው ጦር አላቸው፣ በየቦታው ይልካሉ ጦር ምናምን፣ ጦር አላቸው። በጣም ጦሩን በደንብ ነው ፕሮቴክት የሚያደርጉት፣ በደንብ ነው የሚንዙት ማለት ነው። አሁን የጌታ ሀሳብ ምንድን ነው? በሰማይና በምድር ያሉትን ሁሉ ለእሱን ለመጠቅለል ነው። ላሳያችሁ፣ በጣም ላሳያችሁ በጣም አሳያቸዋለሁ። ታንኪ መንፈስ ቅዱስ እናመሰግናለን። በጎ ወታደር ግዴስ ምንድን ነው? መከራን ተቀበል አለ። መከራ አለ ማለት ነው። እኔና እናንተ ወታደር በተፈጥሮ ወታደር ይራባል እንጂ ምነካ ይጠማል፣ ብዙ ነገሮች ያጣል፣ መራብንም ይመጣል። ምናልባት ጦር ሜዳ ከሄደ ምናምን ሰው ምናምን ካረደው ማለት ነው። መከራ አለ። ጦርነት ምን ይመስላል? ጦርነት ራሱ መዋጋት ራሱ መከራ እኮ ነው። ለዚህ ነው እንደ ክርስቶስ በጎ ወታደር ሆነሽ መከራን አትፍራ ይላል። እኔና እናንተ ወገኖ፣ ምክንያቱም መከራ አለ። ግን ያ ወታደር በተፈጥሮ ከተረዳችሁ የፈለገ ነገር ይምጣ፣ ቢራብም ቢጠማም በቃ ወስኗል። ወታደር ሲገባ ሰሚሽን እና አውቶሪቲ ያውቃል። የመክትዛላችሁም እዛ ትለው ሉቃስ ምዕራፍ 8 ላይ ያኛው ከኔ በላይ ያላል ያመቶ አለቃ ከኔ በታች አለ ሂድ ስለው ይሄዳላል። አልኮ ወታደር ስትሆን ሰሚሽን አውቶሪቲ ያውቃል። አልኩ እኔና እናንተም ወታደር ከሆነን ሰሚሽን አውቶሪቲ በጣም ኢምፖርታንት ነው። የመገዛት ህይወት ማለት ነው። በጣም ሰሚሽን ወታደር ሂድ፣ ሁሌ ሬዲ ነው ወታደር፣ ሬዲ ነው ሂድ ሲባል ኮማንደሩ። አሁን የዚህ ሀገራውን ፕሬዚዳንት ባይደን ነው ሂድ ካሏቸው ይሄዳል፣ ሲልካቸው ማለት አሁን በዛ ኢትዮጵያ ደግሞ ዶክተር አብይ ነው ሂድ ካሏቸው ወታደሩ ይሄዳል። በዛ በኤርትራ ደግሞ ኢሳያስ ሂድ ካለ ይሄዳል። ዝግጁ ናቸው። ወታደር ሁሌ ተዘጋጅተዋል። እንዴ ነው እኔና እናንተ ሁሌ የተዘጋጃችሁ ሁኑ አይደለም የሚለን እግዚአብሔር ቃል? እሺ መዘጋጀት አለብን። ሁሌ የተዘጋጀ ጌታ ሂድ ሲለው ፓስተር ተስፋ ሄደ። ቁጭ በር ካለ ቁጭ ነው፣ ውጣ ካለ ውጣ ነው። አልኩ ዳዊት ኃይለኛ ወታደር ነበር፣ ኃይለኛ ጦረኛ
አሁን ምን እናንተ ወታደሮች ስንሆን ሁል ጊዜ ተዘጋጀ መሆን አለብን። ሁል ጊዜ ምንም ነገር የማፈራ ሞትን የማትፈራ አልኩ እኮ። የተፈጥሮ ወታደር ሞትን አይፈራ። ሞት እንዳለ ያውቃል፣ አንድ ቀን እንደሚሞት ያውቃል። ሂኖስ የተበቅ ሲወስን ሲገባ እንደ ሞተ ነው የሚያውቀው። እኔና እናንተም የእግዚአብሔር ቃል ሲነግረን ሞታችኋል ነው የሚለን እኮ አይደል? በክርስቶስ በእግዚአብሔር ሕይወታችሁ ተሰውሯል፣ ሞታል እኮ። ወደ ጌታ ስትመጣ ወርዴድ ወረዴ። እኔና እናንተ በጎ ወታደሮች ሆናለን። ምንም ነገር የማንፋ ምንም መናወጥ የሌለም ምንሰማው ምናምን ምናየው ምናምን ምናምን የሚወራ ፊሽካ ምናምን ምን ዶክተር ሪፖርት ምናምን ምንም ነገር የማይፈራ በጎ ወታደር። ቅድም ነገር ኮኳልኳን በየሀገሩ ያሰለጥ። አሁን እስራኤል ሀገር 18 ዓመት ግዴታ ካልሄድክ ወታደር ካልሰለጠቅ በፍጹም አይቻልም። አሁን በኤርትራም እንደዛ ቆንጆ ነው። አሁን በየሀገሩ እንዲህ ቢደረግ ቆንጆ ነው። በቃ 18 ዓመት ሄዱ መሰልጠን ወታደር ሁሉ ጌት ሬዲ ሬዲ የምትሆኝ ምናምን በቃ ሬዲ ነህ፣ ተዘጋጅተሃል። ምንም ነገር የሚያስፈራ የለም። አሜን። ኦኬ፣ ወታደር ስናይ በጣም ላሳያችሁ። ኦኬ፣ ቅድመ ነግሬያቸዋለሁ፣ ለሀገሩ ነው ብያቸዋለሁ። ወታደር ሁልጊዜ ምንድን ነው የሚያደርገው? አገሩን ነው። ኦኬ፣ ኦኬ። ሌላ ወታደር የወሰነና የቆረጠ ነው። ወታደር ምን አለ? አላማ አለው። አላማ አለው ወታደር። መጀመሪያ አላማ አለው፣ ቀጥሎ የወሰነና የቆረጠ ነው። በቃ ወስኗል። እንዳትረሳ ቅድም ነግሬያለሁ፣ ጠቅላላ ወታደሮች ከራሳቸው ምንም ያደርጉ ነገር የለም በተፈጥሮ። አሁንም እኔና እናንተ ከእኛ ምንም በራሳችን አንችልም። አሳይሃለሁ፣ እኔና እናንተ በምን መዋጋት እንዳለብን። ኤፌሶ ምዕራፍ አንድ አሳይሃለሁ ነው ስድስት ላይ አሳይሃለሁ። በጌታና በኃይሉ ችሎት የበረታችሁ ነናል። እግዚአብሔር በራሳችሁ አላችሁንም ነገር አያ። አሁን ወታደሮች ምንድን አላልኳችሁ? የወሰነ የቆረጠ ነው። ዛሬ ምን እና እናንተ ወታደር ስንሆን ያ ነው መወሰን አለብሽ። በቃ ወታደር ነኝ እኔ፣ የክርስቶስ ወታደር ነኝ፣ የኢየሱስ ወታደር። ሙሉ ቀን ትዛላችሁ፣ የኢየሱስ ወታደር ነኝ፣ እጄን አልሰጥም አላለም እንዳለ እንደዛ ብሎ እንደዘመረው ወደ ጌታ ያለ እንደዚህ። በጣም ነው ሙሉ ቀንን የምወደው። በጣም በጣም አብረን ጊዜ በጣም አትፍተናልና ጊዜ ቦታ አገልግሎት ማለት ነው እና በጣም አላቪም ግን በቃ እንደዛ ሆኖ እየዘመረው ኖሮ ሄደ። የኢየሱስ ወታደር ሆነ። አሁንም እኔና እናንተ እንዳትረሱ፣ እኔና እናንተ የተፈጥሮ ወታደር ናችሁ እያልኩ አይደለም፣ ነገር መንፈሳዊ ወታደሮች ነን። በቃ ወታደር ነን። የፈለገ ራብ ሊኖር ይችላል። መራብም መጥገብም አውቃለሁ አለ። ኃይል በሚሰጠን በክርስቶስ ሁሉን እችላለሁ አለ። መገፋት ሊኖር ይችላል። ሰዎች ላይቀበሉ ይችላል። ቪዥን ይዘመተን ላይቀበሉ ይችላል። ስንት ጴንጤዎስ ሃይማኖተኞች አሉ። ማት ሃይማኖተኛ ጴንጤዎስ፣ ፓስተሩም ራሱ ሃይማኖተኛ አለ። አንዳንድ የፓስተር ሃይማኖተኛ ምናምን አል ማት አሉ። ላይቀበሉ ይችላሉ። ግን አንተ ወታደር መሆን አለብህ። የቆረጥክ መሆን አለብህ ከኢየሱስ ጋር ወገኖቼ። በዚህ በመጨረሻ ዘመን ኃይለኛ ወታደር መሆን አለባችሁ። ምንም ነገር የሚያቆመ ምንም ነገር የሚያዘ ጉልምጫ ሰላም አሉ ቤት መጡ አልመጡ ታንኪ ዋሉ አላሉ ቪው ገባ አልገባ ምናምን ምንም ነገር የወስጥ ነው ምናምን በቃ የፈለገ ነገር ይሁን ወሳኝ ባልኩ እኮ ወታደር የቆረጠ ነው፣ የወሰነ ነው። ምንም ነገር አይዞ ምንም ነገር የመጣ ነገር ጦር ጋር ማአት ጦር መጣ ምናምን ቢባልም አይፈራም። ጉድ ፈላ ምናምን ካለ ተዘጋጅቷል ምናምን በቃ እንዳትረሳ ወታደር ስትሆን ትዘጋጃለህ። ያሳየችው አሁን እኔና እናንተ ደግሞ ወታደር ስንሆን አልኩ። እነዚያን ወታደሮች ቅድም ነገርያለሁ፣ ሁሉ ነገር ከስክስ ራሱ ጫማው ራሱ የመንግስት ነው። የሚበላው ራሱ መንግስት ነው። የሚለብሰው ምናምን ልብሱ ራሱ መሳሪያ ራሱ በእጁ የያዘው መሳሪያ ኤቭሪቲንግ የመንግስት ነው። አስታጥቆት ነው መንግስት። መንግስትማ ያንን ካላስታጠቀው በምን ይዋጋል? ሁሉ ነገሮች በቃ የያዘው ምናምን ጦር ምን ኤቭሪቲንግ። አሁን ደግሞ እኔና እናንተ ወደ ጌታ ስንመጣ ክርስቶስ ወታደሮች ነን። ጌታ ምንድን ነው ያደረገን? እዛ ኤፌሶን ላሳየችው ኤፌሶን 6 10 ላይ እንደዛ አለ። ኦኬ ኦኬ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስ ሽንገላ ትቃወሙ ዘንድ የእግዚአብሔር ዕቃ ጦር ልበሱ። ውጊያችን ከደምና ከሥጋ ጋር አይደለም ማለት አሁን እሱን አሳያለሁ። በቀሮስ ምን አለ? ምን ደርሷል? እኔና እናንተ ደግሞ በጌታና በኃይሉ ችሎት የበረታችሁ ናል። አየ ቅድም ነገር አለ። እነሱ በተፈጥሮ ነው መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆች አሳያለሁ፣ ከስልጣናት ጋር እንደገና ደግሞ ኦኬ፣ በዚህ ጨለማ
ዓለም ገዢ ጋር በሰማይ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ ከስጋና ከደም ጋር አይደለም። ይሄው ጋር አሁን እናንተ አምስት ናችሁ ውጊያችን አንደኛ አንዴ ከደምና ከስጋ ጋር አይደለም እንዋጋ። ከስጋ ጋር መደባደብ ማቆም አለብን። በፍጹም አይቻልም። አልኩ እኮ አሁን መጋደላችን እነሱም የተጋደሉ ያሉ ከስጋና ከደም ወታደር ናቸው። ጠላትን ይገድላል ማለት ነው። ወታደር ቬሪ ኢምፖርታንት። ወታደር በጣም ለሀገር በጣም ወሳኝ ነው። ወታደር ነው ማለት አለዛ ድንበራት አትከበርም አትጠበቅም ማለት ነው። ግን አሁን እናንተ መጋደላችን ከስጋና ከደም ጋር አይደለም። አንደኛ ከማጋ ነው ከአለቆች ጋር ቅድም ነገር አለ። እነሱ ከስጋና ከደም ነው። እናንተ ከስጋና ከደም ማለት አንደኛ አንደኛ ምን አለ እዚህ ላይ ቆላም ብላችሁ ኤፌሶስ 6 ላይ መጋዳለች ከስጋ ነው። አንደኛ ካለቆች ጋር፣ ሁለተኛ ከስልጣናት ካለቆችና ከስልጣናት ጋር፣ ሁለተኛ በዚህ ዓለም ካሉ ከጨለማ ገዦች ጋር። አንደኛ ካለቆች ላይ ደግምላቸዋለሁ። አንደኛ ካለቆች ጋር፣ ሁለተኛ ከስልጣኖች ጋር፣ ሶስተኛ በዚህ ዓለም ጨለማ ዓለም ገዢ ጋር፣ አራተኛ በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው። አየው ውጊያችን ማለት ነው። አሁን እናንተ የምንዋጋው ወታደር ስንሆን እነዚህ ሁሉ አሉ። ካለቆች፣ ከስልጣናት፣ በጨለማ ዓለም ካሉ ክፋት ሰራዊት መንፈስ አለ። አልኩ እኮ እነዛ ወታደሮች ውጊያቸው ከስጋና ከደም ነው፣ ከሚታየው ጋር ቢዋጉ። እኔ እናንተ ደግሞ ከማይታየው ዓለም ከጨለማ ከዚህ ከክፋት ዓለም ሰራዊት ጋር ወታደር መሆን አለብን። ግን ዋና አሳያለሁ፣ ዋናው የምንዋጋበት ምክንያት አሁን እኔና እናንተ በጣም ጴንጤ እንዲገባ ያስፈልጋል። አሁን ምንም እኔና እናንተ እንዴት ነው ሄደ አሁን በተፈጥሮ እንኳን ስታይ ወታደር ድንበሩን ነው የሚያስከብረው። የሌላ ሀገር ሰው ሄዶ ሙሉ አይበዘብዝም፣ አይሰርቅም። መገባባሪ ድንበሩን ነው የሚያስከብረው ያለውን በዛ ሀገር ውስጥ። አሁን ለምሳሌ ኢትዮጵያ ነገር ኢትዮጵያ ውስጥ ያለውን ነገር ሌላ ሀገር ወይ ሱማሌ ወይ ሱዳን ሰምቲንግ ወይ ግብፅ ምናምን ለበለ መሰለ ምን ላ ግብፅ መጣች ቤ ደግሞ ግብፅ ምናምን ያስፈራረች አይደለም ግብፅ ምናምን ወይ እሷ መታ እንዳትን ሬዲ ነው ወታደር ማለት ነው። ተፈጥሮ ማለት ነው። አየ እሷ ከመጣች ልትበዘብዝ ነው ማለት ነው። በዛ ሀገር ያለው ነገር ትበዘብዛለች። አሁንም እኔና እናንተ ወደ ጌታ ስንመጣ የዘላለም ሕይወት አግኝታል እንጂ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖራቸው እንዳይጠፉ እንዲያለ ያሳያሉ። ከእግዚአብሔር ቃል በላ እንትን ላንብብላቸው። እነሱ እየተዋጉ ያለ የተፈጥሮ ነው። ቅድም ነገር ያለ የተፈጥሮ የሚዋጉት ቅድም ነገር ያለ። አሁን እኛ የምንዋጋው ግን መንፈስ አለ፣ ሴጣን አለ። ይሄኛው ምንድን ነው ትልቁ ፐርፐዙ? ሴጣን ወረዲ ተጥሏል። ባለፈው ነግራቸዋለሁ፣ ተፈርዶበታል ወረዲ። ጌታም ደግሞ ዮሐንስ 10:10 ላይ ነገረ፣ ሌባው ሊሰርቅ አለ፣ ሊያርድ ሊያጠፋ አለ። ሚሰርቃቸዋል፣ ሊሰርቅ ነው እንጂ ታዲያ መሰለህ ሌባ አለ ማለት ነው? አልኩ እኮ ሌባ ሁሌ ምን በተፈጥሮ ሌባ ምንድን የሚሰራው መስረቅ መስረው አይደል? ሰይጣንም ሁሌ ይሰርቃል። ሚሰርቅ ምንድን ነው? ያለን ነው የሚሰርቀው። አልኩ ቃል ስትሰማ ቃል ይሰርቅብሃል። ቃል ትዛላችሁ ጌታ በመንገድ ላይ ተዘረው አለ፣ ወዲያው መጥቶ ሰይጣን ወሰደበት አለ። ለዚህ ወደ እግዚአብሔር ቤት ልትሄድ ስትል እግርን ለመስማት መቅረብ ከሰነፎች መስዋዕት ሁሌ ለመስማት ቸርች እንኳን ስትሄዱ ተዘጋጁ እንጂ ቀደም ብላችሁ ይሉ ችኮላ ምናምን 30 ደቂቃ እዛ ቸርች ሄዳችሁ ርፍ በሉ። ተዘጋጁ፣ ጸልዩ። እግዚአብሔር መልካም መሬት ቃል እንዳያመልጠኝ ምናምን ሰይጣን እንዳያወስድብኝ ቃል በቃ ዝም ብሎ አንዳንዱ በቃ የሚመላለስ ቸርች ለቸርች በቃ ሲመላለስ ምንም ሳያገኝ ምናምን ሄዱ ምናምን እንደዛ ብሎ ነገር የለም። አንድ ቃል ነጻ ያወጣሃል። ግን ሰይጣን አለ። አሁን በጎ ወታደር መሆን ያስፈለግበት ለምንድን ነው? እግዚአብሔር የሰጣችሁን ህይወት አሳያችኋል። መልካም ገድል እንዴት እንደ አሳያል ከእግዚአብሔር ጋር ትልቁ የምናደርገው ያ ነው። አሁን አነብልሃለሁ ከእግዚአብሔር ጋር ቆላ ብላችሁ ታንኪ መንፈስ ቅዱስ እናመሰግንሃለን። ኦኬ እንትን ላይ ላመላችሁ ብላችሁ እንትን ላይ ኤፌሶ ምዕራፍ 6:10 ላይ ኦኬ ታንኪ መንፈስ ቅዱስ እናመሰግንሃለን። ኦኬ መቀደም ነገር መጋደላችን ኦኬ ነገር ወታደር በተፈጥሮ ከተረዳ ዋና አላማው አንድና አንድ ነው። እሱ ምንድነው? አገር ማስጠበቅ ነው፣ ለአገር መሞት ነው።
መሞቱ ነው ለሀገሩ ነው ሲባል አልሰማም እንዴ? መሞቱ ነው ለሀገሩ ነው ለሀገሩ ነው። በቃ ለሀገሬ ይሁን አጥንት የሚቀስቀስ ደም የሚፍሰስላት ጥላውን ገስዛለችው። አጥንት የሚቀስቀስ ለሀገሩ ነው ማለት ነው፣ መሞት ማለት ነው። አየ አላማ አለ። በቃ ወስኗል። በቃ ወታደር ስትሆን መወሰን አለብህ። አሁንም የኢየሱስ ወታደር ስትሆን መወሰን አለብህ። ግን ምንድን ነው እሱ? አንተ ምንድን ወታደር የሆንክበት ነገር ዋና አላማ ዛሬ ላሳይ ነው። ዋና አላማ የተሰጠን ህይወት መጠበቅ ነው። በቃ ወደ ጌታ ስትመጡ ህይወት ተቀብላችኋል። እኛ እንትን ላይ ላንብብላችሁ፣ እንትን ላይ ኤፌሶን ላይ ኤፌሶን 6 ቁጥር 10 ላይ ኦኬ ኦኬ በቀረው በባይል ወርተ 6 ላይ 6 13 ላይ ኖ ኤፌሶን 6 13 ላይ ክፉ ቀን ኦኬ ኖ እንትን ላይ ላንብብላችሁ። መጀመሪያ አይ ቲንክ ሁለተኛ ጢሞቴዎስ ላይ የዘላለምን ህይወት ያዝ እያለና አሁን እኔና እናንተ የተሰጠን ህይወት አለ። የዘላለም ህይወትን ያዝ ይላል። ግን ቆይ መጀመሪያ አንተ ጃምፕ ያረኩታል፣ ይቅርታ አድርጉልኝ። ሁለተኛ ጢሞቴዎስ ላይ አሁን የተሰጠን ህይወት አለ። አሁን ይሄን ህይወት ነው እኔና እናንተ መጠበቅ ያለብን። አቲን ላም ብላችሁ ይቅርታ አድርጉልኝ። አቲን ሁለተኛ ጢሞቴዎስ ላይ ኦኬ የእንደ ኦኬ ኦኬ የዘላለምን ህይወት ያዝ ይላል። ኖ ይቅርታ አድርጉልኝ፣ እዚህ ጋር ላም ብላችሁ ይቅርታ አድርጉልኝ። አንድ ቦታ ይጃት ነበረ። ሁለተኛ ጢሞቴዎስ ላይ ሁለተኛ ጢሞቴዎስ 6:12 ላይ እንደዚህ አለ። ላም ብላችሁ ነው ይላል። ኦኬ እንደዚህ አለ መልካሙን የእምነት ገድል ተጋደልናል። መልካሙን ሁለተኛ ጢሞቴዎስ 6:12 ላይ መልካሙን የእምነት ገድል ተጋደል። ምንድነው የምንጋደሉ? ቅድም ነገር ከስጋና ከደም አይደለም። ልጨርስላችሁ። መልካሙን የእምነት ገድል ተጋደል። ላምብላችሁ ቆይ አነብላችኋለሁ። ኦኬ ታንኪ መንፈስ ቅዱስ ይቅርታ አድርጉልኝና ጨርሳለሁ፣ ላነበዋለሁ። ኦኬ እንደዚህ አለ። መልካሙን የእምነት ገድል ተጋደል፣ የተጠራለትን በብዙ ምስክሮች ፊት በመልካም በመልካም መታመን የታዘዝክለትን የዘላለምን ህይወት ያዝ። የታመንክለትን የዘላለምን ህይወት ያዛል። በብዙ ምስክሮች የታመንክ የዘላለምን ህይወት ያዛል። መልካምን የእምነት ገድል ተጋደላል። አሁን እኔና እናንተ ወታደሮች የሆነ ለምንድን ነው? ይሄ የተሰጠን የዘላለም ህይወት አለ። ሴጣን ወገኖች እሱን ነው የሚሰርግህ፣ የተሰጠን የሚሰርግህ አልኩ። ወደ ጌታ ስትመጡ ጌታን ስትቀበሉ ፓኬጅ ተቀብላል እንጂ ደህንነት ተቀብላል። ደህንነት ምንድን ነው? ሶዞ ነው፣ ሶተሪያ፣ ሁሉ ነገር ይዘዋል። አያችሁ፣ ጌታን ስትቀበል፣ ጌታን ከተቀበልከው ሁሉ ነገር ያንተ ነው። ኤቭሪቲንግ ያንተ ነው። ሁሉ ነገር ሰጥተዋል። ጌታ ስልጣን ሰጥተዋል። እባብና ጊንጡን ልትረግጥ ሚጎዳ የለም። ትዛላችሁ እነዛ ሰባ ሰዎች ዳግም ያልተወለዱ ሰዎች በስም አጋንንት ተገዛለታል። መናፍስ ስማችሁ በሕይወት ስለተጻፈ አለ። አሁን እኔና እናንተ ይህንን የዘላለም ህይወት ያዛል። አሁን ሴጣን ትልቁ መጥቶ ከአንተ ላይ የሚወስደው ይህንን ህይወት ነው። ሌላ ምንም አለ? ይህን ህይወት ይወስዳል። እንትን ላይ ላምብለ አቲንክ እንትን ላይ ዮሐንስ ላይ ታንኪ መንፈስ ቅዱስ እናመሰግንሃለን። አንድ ያምጦት 6:12 አንብብልሃል ነው አቲንክ እንትን ላይ ዮሐንስ ምዕራፍ 1:16 ላይ እንዲሁ ዓለምን እግዚአብሔር ወደ አንድያ ልጁ ሲሰጥ እንዲሁ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል አለ። ምን እንዲኖረም? የዘላለም ህይወት እንዲኖረ። አሁን ኢየሱስ የመጣው ምድ እኔ ትዛላችሁ ዮሐንስ 10:10 እኔ ህይወት እንዲበዛላችሁ እንዲትረፈረፍላችሁ መጥተዋል። አሁን ጌታ የመጣው የዘላለም ሰጥተዋል። ወደ ጌታ ስትመጣ፣ ጌታ ስታመድ የዘላለም ህይወት አለ። አይ በሱ ስታምን የዘላለም ህይወት አለ። በቃ ኢተርናል ላይፍ አለ። አሁን ግዴታ ወታደር መሆን ያስፈለገ ይሄ ነው። አይ ወታደር ነን እናንተ አልኩ። በተፈጥሮ የወሰነ ነው። በተፈጥሮ ራዕይ አለው። ራዕዩ ምንድን ነው? አንድና አንድ ምንድን ነው? አገሩ ድንበር ማስከበር ነው። አሁንም እኔና እናንተ ወደ ጌታ ስንመጣ ምንድን ነው የተቀበልነው ከጌታ? የዘላለም ህይወት ፎሬቨር ነው የምትኖረው።
ኢየሱስ የመጣው ለዚህ ነው። አብሶ ዛ ቲንክ እንትን ላይ ይናገራል። አይ ቲንክ ዮሐንስ 6 አይ ቲንክ 54 ላይ ስጋዬን የበላ ደሜን የጠጣ በእኔ ይኖራል የዘላለም ሕይወት አለዋል። በመጨረሻ ቀን አስነሳዋለዋል። አያውን ይሄ ጌታን ስትቀበል ያለ ኢተርናል ላይፍ አላችሁ። በቃ ፎሬቨር ከእሱ ጋር ነው ምትኖር። አልኩ ስጋና ደም ስትወስዱ መውሰድ በቀን በየቀኑ መውሰድ ትችላለች። ስጋና ደም ጌታን እንካችሁ ጌታ እንዲ ለቸርች ሳምንት በወር ምናም ብሎ ደንግጎ እንደውም ሐዋርያቶቹ በየቀኑ ነው የሚወስዱት ስጋና ደም መውሰድ አለ። አሁን ይሄ ህይወት የምትጠብቀው የተሰጠን ህይወት ሴጣን ይሰርቃል። የተሰጠን ጸጋ ስጦታ ይሰርቃል፣ ይላችኋል፣ ይሰርቃል ሴጣን። ይሄ የዘላለም ህይወትን ይሰጠ ምንድን ነው የዘላለም ህይወት ፓስተር? ሰላም ያንተ ነው፣ ህይወት ነው፣ ደስታ ያንተ ነው፣ መንግስቱ ያንተ ነው፣ ጽድቅ ያንተ ነው። የኔ ነው ኦልሬዲ አም ራቸስ አም ጻድቅ ነኝ፣ ቅዱስ ህዝብ ሆሊ ነኝ እኮ በተደረገልን አይደለም ነው። ማንም ይመካ በእግዚአብሔር ይመካ ተብሎ እንደተጻፈ በተደረገልን እኮ ነው። ጽድቃችን፣ ቤዛችን፣ ጥበባችን ኢየሱስ ነው አለ። አሁን እኔ ኢየሱስ ለእኔ ሁሉ ሆኗል። ኢየሱስን ስቀበል ጽድቄ ነው፣ ቅድስና የሱ ነው፣ ቤዛ የሱ ነው፣ ኤቭሪቲንግ ራይ የእምነት ቃል ኢየሱስ ነው፣ ቸርች ኢየሱስ ነው፣ ኢየሱስ ሁሉ ነው። በቃ ጂሰስ ኤቭሪቲንግ ማይ። ግን ይህንን ህይወት የምትይዙት በጎ ወታደር ሆነ ነው። ሰይጣን ሁሌ መጥቶ እንደሚያገሳ አንበሳ የሚዞረው የሚውጠውን ፈልገው ይላል። ሰይጣን ይውጣሃል። አይ ሰይጣን ሁሌ ይውጣሃል። ምንድነው ሴጣን አልኩኮ በተፈጥሮ ወታደር ሬዲ የሆኑበት ምክንያት ለምንድን ነው? ሰምቲንግ መጥቶ እንዳይበዘብዛት ኢትዮጵያን እንደመጥቶ ኢትዮጵያን እንዳይበዘብዝ ኢትዮጵያ ንቆ ነጃጅቶችን እንዳይወስዱ እንደ ሴት ከመጣ እንዳለ ይሰርቅ አልኩኮ ቢቅላክ ተቃጥራት እዛ ያላችሁ አንደኛ ሳሙኤል 30 ላይ እንዳለ የዳዊት ሚስቶች ሁሉ ተማርከው ቁጥር ሁለት አሳያቸዋለሁ። ግን እኔና እናንተ በጎ ወታደር መሆን አለን። በጎ ወታደር፣ በጎ ወታደር። በቃ ወታደር ታማኝ ነው ለሀገር። አኮ ወታደር ስትሆን ታማኝ ትሆናለህ። ታማኝ አገልጋይ በሁሉ ነገር ታማኝ ትሆናለህ። ወታደር የወሰነ ነው። ወታደር የፈለገ ነገር አይፈራም። አጎጎ ወታደር አጎጎ ምንም ነገር የሚያወጣው ገንዘብ አሁንም እኔና እናንተ በነፃ ተቀብላችኋል። በነፃ ስጧል። ማቴዎስ 10 ላይ ሂዱ ሙታንን አስነሱ አለ። ሂዱ ለምት በነፃ ተቀበለ አልኩ። ዛሬ ነው ነፃ ያደረጉም እንጂ ጸጋ ስጦታን አንዳንዱ ሳይሆን ጸጋ ስጦታን በብር ነው የሚያደርገው። ብር አምጣና እንዲህ ምናምን ትፈውሳለህ ምናምን እና ንጸልል ብር አምጣና ጸሎት ምናምን ብር ክፈል ምናምን ምናምን። በጣም የሚያሳዝን ስራ እኮ ነው የሚሰራው። አንዳንዴ ከብር ጋር ኮኔክት ያደረገዋል ነፃ ስጦታን ማለት ነው። እና ንጸልልና ብር አምጣ ምናምን እና ትንቢል ልተንቢልል ብር አምጣ ምናምን ቁጥር ምናምን ይጻፋል ምናምን ብር ላክ ምናምን አካውንት ነምበር ምናምን ምናምን። አረ ውጣ፣ ተው፣ ግድ የለም ተው። ጸጋ ስጦታን በብር አታል በነፃ ተቀብላችኋል። ማቴዎስ 10 አለ በነፃ ስጧል። በነፃ ነው ጸጋ ስጦታ ነፃ ነው። አይ ይሄ ሁሉ የኛ ነው። ጽድቅ የኔ ነው። ቅድስና የኔ ነው። አም ሆሊ ተቀድሻለሁ። ለመቀደስ አለምሮት ኦልሬዲ ተቀድሻለሁ። ጌታን ስትቀበል ተቀደስ፣ ስታምን ተቀደስ እንጂ ቅዱስ ሕዝብ ነህ እንጂ ቅድም ነበርኩ ከአንድያ ጴጥሮስ ነገር ኮናል ከጨለማ ወደሚደነቅ ብርሃን ያወጣ እሱ በጎን ቅዱስ ሕዝብ አደረገኝ። ወገን ያልነበርኩ ወገን፣ ምሕረት የሌለኝ ምሕረት አግኝቻለሁ። አዲስ ፍጥረት ነኝ። አሮጌ ነገር አልፏል። እግዚአብሔር በዘላለም ፍቅሩ ይወደኛል። የእግዚአብሔር ልጅ ነኝ፣ ባሪያ አይደለም፣ ልጅ ነኝ። ነኝ አየ ወታደር መሆን ያስፈለገ ይሄንን የዘላለም አሳያለሁ። ልብሱን ላሳየ ወታደር የኛ የለበስነው ልብስ ላሳየ ጌታ ያለበሰን ልብስ ማለት ነው። ኦኬ ኤፌሶን 6 ስነግር ያለው በቀረውስ በጌታና በኃይሉ ችሎት የበረታችሁ ነው አለ። የዲያብሎስ ሽንገላ ትቃወሙ ዘንድ የእግዚአብሔር ዕቃ ጦር ለበሰዋል። አሳያለሁ የእግዚአብሔር ዕቃ ጦር እኔና እናንተ። ወታደር ጦር አለው። አንዳንዴ ሁለት ሽጉጥ ነው የሚይዘው። ሁለት ሽጉጥ ይዛል ምናምን ጥበቃ አለው። በቃ ሁሉ ነገር ምናምን ሬዲ ነው ምናምን። አየ አሁን ውጊያችን ግን ከአለቆችና ከስልጣናት ቀጥሎ በዚህ ከጨለመ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከመናፍስ ጋር ነው እንጂ ስጋና ደም አይደለም፣ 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 አይደለም። ላሳያቸው እኔና እናንተ እግዚአብሔር ያለበሰን ማለት ነው ወታደር ለመሆን ምን እንደለበሰ ላሳያቸው። ታንኪ መንፈስ ቅዱስ እናመሰግናለን። እግዚአብሔር ተመስገን። ኦኬ መንፈስ ቅዱስ ተባለ፣ ይቅርታ እንዳያርጉልኝ። ኦኬ እናመሰግናለን። በክፉ ቀን ለመቃወም ትችሉ ዘንድ አንደ ምን አለ እንትን ላይ ኤፌሶ ላሳያችሁ ኤፌሶ 6:13 ላይ
ስለዚህ በክፉ ቀን ለመቃወም ትችሉ ዘንድ የእግዚአብሔርን ቃጠሎ መጀመሪያ ካላላምብላችሁ ይቅርታ አድርጉልኝ። የኔና እናንተ ልብስ ላሳያችሁ። ልብሳችን ማለት ነው የለበስነው ማለት ነው። ወታደር ጦር ያደርጋል፣ ሽጉጥ ይይዛል፣ ምናምን ይይዛል፣ ታንክ አለ፣ ከአየርም ባየር ላይም አለ። ብዙ ብዙ አለ። አሁን ብዙ በቃ ብዙ መጥቷል። አሜሪካ ራሱ እንደውም አንዴ ያስታውሳለሁ፣ እግዚአብሔር ይርዳን እንዳንተኩስ ይላል። በአሁንትና ትራምፕን ነበር አሜሪካ ራሱ ያላቸው መሳሪያ የተሰራ ያለው መሳሪያ ዓለም ላይ የተሰራ ያለው መሳሪያ ቀላል አይደለም፣ ቀላል አይደለም። ገባቸው። ስለዚህ ምንድን ነው እንና እናንተ ላሳዩ እንትን ላሳያችሁ እንትን ላይ ታንኪ መንፈስ ቅዱስ ኦኬ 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 ላንብብላችሁ እዛ እንትን ላይ አቲንክ ኤፌሶን ላይ ኦኬ ኤፌሶን ምዕራፍ አቲንክ ስድስት ላይ ኦኬ ቅርታ አድርጉልኝ። ኤፌሶን ምዕራፍ ስድስት ላሳያችሁ። ታንኪ መንፈስ ቅዱስ እናመሰግናለን። ኤፌሶን ስድስት ላይ ውጊያችን ከስጋና ከደም ጋር አይደለም ይላል። መጀመሪያ ሳያቸው ይለብሳል አልኳቸው እንትን ላይ ኤፌሶን አት ቁጥር 10 ላይ ኤፌሶን 6 ቁጥር 10 ላይ በቀሮስ በጌታ ባልቹ ከበረታ በኋላ እንደዚህ አለ። ቁጥር 13 ላይ ፈለኩት። ኤፌሶን ምዕራፍ 6 ቁጥር 13 ላይ ልብሳችን ይነግረናል። መልበስ ያለብህ ወታደር ጴንጤ መልበስ ያለብህ ይህን ነው። አየ ቅድም ነገረን ውጊያችን ከስጋና ከደም ጋር አይደለም፣ ከደምና ከስጋ ጋር አይደለም፣ ከኦሮሞ ጋር ከትግሬው ከአማራ ጋር በፍጹም ከስጋ ጋር መዋጋት አቆምኝ። መንፈስ ነገርኩ። መንፈስ አለ፣ አለቆች አሉ፣ ስልጣናቶች አሉ። እነዚህ ሁሉ እኔና እናንተ እብር እንደው ታውቃለች የዚህ የክብር ወንጌል እንዳበራ የሰዎችን አእምሮ እያዞሩ ብዙዎችን በሃይማኖት ውስጥ እያስቀመጡ በቃ ሃይማኖት አልኩ። ሃይማኖት ትልቅ የሰይጣን መሳሪያ ነው። ሃይማኖት መደበቂያ ነው። ሃይማኖት በሃይማኖት ውስጥ ያስቀምጣቸው። በዓለም ላይ እኮ ማት ሃይማኖት እኮ ነው ያለው። ማት ሃይማኖት ያበሰሞ እዛ ህንድ ሀገር ብትሄዱ ወደ ስንት አለ ሃይማኖት። በጣም የሚያስገርም ሴጣን እንዴት እንዳሰረ በዓለም ላይ የዚህ ዓለም ገዢ ይመጣል አለ ጌታ። በሌላ እንዳችሉ ማለት አሁን የዚህ ዓለም ሴጣን ገዢ ማለት ሴጣን ነው። በእሱ ላይ ጌታ ስልጣን ብቻ ነው የሰጠን። ሰዓት ያለ አለኝ፣ ሰዓት አለኝ። ይቅርታ አድርጉ፣ ሰዓቴን እያየሁ ነው። አዶን ባልቶክ ላይ በፍጹም ልቤ አለ ብዬ አምናለሁ፣ አለ ብዬ አምናለሁ። ባልቶክ ላይ የሆነ ነገር እየማሩ ለምን እንደሚዋጋኝ አላውቅም። ባልቶክ ላይ ጃምፕ እያደረገ አዶን ነገር ይኖራል ብዬ አምናለሁ ስለማይታይ አሁን ላሳያችሁ ምን እንደመለሰ እኔና እናንተ ቁጥር 13 ላይ ኤፌሶን 6 13 ላይ ኦኬ። ስለዚህ በክፉ ቀን ለመቃወም ትችሉ ዘንድ የእግዚአብሔር ዕቃ ጦር ሁሉ አንሱ። አንደኛ ወገባችሁ በእውነት ታጥቃችሁ አለ። አሁን እኔና እናንተ ይሄ ነው መሳሪያችን። የጴንጤ መሳሪያ ወገብን በእውነት መታጠቅ አለብን። እግዚአብሔር እውነተኞችን ይወዳል፣ ውሸተኞችን ይጠላል እግዚአብሔር ጋር። አሁን ይሄ ኤፌሶን 6 13 ላይ ይነግርሃል ምን እንደምንለብስ። ቅድም ነገርኩ፣ ወታደር ጦር አለ፣ ታንክ አለ፣ ምን አለ ምናምን፣ ባየለ ምናምን የሚምናምን ድሩን አለ ምናምን ምናምን። በቃ አሁን እዚህ ዩክሬን አሜሪካን እየነከጨለን ያየችው የጦር የመሳሪያ አይነት ምናምን በየሀገሩ እየተላከ ምናምን። ይሄ ሁሉ እንግዲህ ምንድን ነው እነሱ የተዋገኑ ስጋና ደም። ራሽያውን እየተኮሰ እየገደለ ያለው ምን በቃ እየተኮሰ ያለው ቻይና ራሷን የምትመካው መሳሪያ አለን ምናምን፣ ኒውክለር አለን ምናምን። ኢራን ራሷን ቀብሩ አሁን ቻውና ጦርነት እያያችሁ ነው፣ እስራኤል ምናምን። ግን እኔና እናንተ እንደዛ አይደለም። ግን እኔና እናንተ መታጠቅ ያለብን በጎ ወታደር ከወቅ ላንብብልና፣ ዛሬ ቁጥር አንድ ነው ጨርሳለሁ። ናንብብ። አንደኛ ምን አለ? የእግዚአብሔር ቃጠሎ አንሱ አለ። አንደኛ ወገባችሁን በእውነት ታጥቃችሁ፣ አንደኛ። ሁለተኛ የጽድቅን ጦር ለብሳችሁ አንደኛ ወገብን በእውነት መታጠቅ አለብን። ቀጥሎ ይህንን ጽድቅ ለብሰሃል ወረዲ ራቸስ ነን ብያለሁ። ጌታ ጋር ስትመጣ ስታምን ትጸድቃለህ፣ ጌታን ስትቀበል ማለት ሰው በልቡ ሲያምን ጸደቀ። አሁን በስራ መጽደቅ የለም። የጽድቅን ጦር ለብሰ ሁለተኛ፣ አንደኛ ወገብን በእውነት መታጠቅ አለብን። እውነተኛ መሆን አለብን፣ እውነተኛ መሆን አለብን። እግዚአብሔር እውነት ነው። እግዚአብሔር እውነት ነው፣ እውነትን ይወዳል። ቀጥሎ ምን አለ? የጽድቁን ጥን ለብሳችሁ ቀጥሎ የሰላምን ወንጌል በመዘጋጀት ኦኬ፣ በመጫመተን የሰላምን ወንጌል በሰላም ወንጌል በመዘጋጀት ሶስተኛ ማለት ነው። አራተኛ ስማሰተ ሰሚን አራተኛ አራተኛ ኦኬ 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 እግሮች በሰላም ወንጌል እግሮች ተጫምተው ቁሙ አለ። በሰላም ወንጌል እግሮቻችሁ ተጫምተው ቁሙ አለ። ቀጥሎ አራተኛ በሁሉ
ላይ ጨምራችሁ የሚንበለበለው የክፉን ፍላጻዎችን ልታጠፉ የምትችሉበትን ቀጥሎ ተለ የመዳንን ቁር ልበሷል። መቆም የመዳንን ቁር ልበሷል። ፍላጻ አለ። እንግዲህ የመዳን ቁር ምን ማለት ነው? መዳን ቁር ረዲ ዋድነናል ድናል። ይሄ አርጎ ሰይጣን ይሄን ደህንነት ራሱ ይሰርቃል። ሲመጣ ምንም የማያስቀረው ነገር ጤናን ይሰርቃል። ተፈውሳል። ረዲ አምሂል ሰላምን ይሰርቃል። ትዛላችሁ ነፍሴ ወይ እግዚአብሔርን ባርክ እያለ እግዚአብሔር የምናል በሁሉ ልታጥፉ የምችሉበትን ቀጥሎ ላበላቸው ካለ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምችሉበትን አንደኛም ኖ አራተኛ የእምነትን ጋሻ አንሷል። የእምነትን ጋሻ አለ። የእምነትን ጋሻ መሰላለን ፈጽሞ ፍላጻዎችን ልትቀሙ ችሉበትን እምነት አለ ነው። እምነት ወሳኝ ነው። ጌታ ወረዲ ይሄ ራሱ እምነት ራሱ ተሰጥቶን ነው። ትዛላችሁም እዛ ሮሜ 12:3 ላይ ለእያንዳንዱ እንደተሰጠው የእምነት መጠን። ይሄ እምነት ራሱ የሱ ነው የእኛ ነው። እምነት የሱ ነው። ጽድቅ የሱ ነው። ቅድስና የሱ ነው። ኤቭሪቲንግ የሱ ነው። ይሄ ሁሉ ተሰጥቷል ወደ ጌታ ስመጣ የኔ። ወደ ጌታ ግን ካልመጣ የለህም። የአባቴ የእናቴ ሃይማኖት ካል ግዛው ነው የምትቀረው። እንደዛ ብሎ ነገር የለም። ይህን አታገኝም። ወደ ጌታ ከመጣ ይህንን አልብሰዋል። ራቸስ ለብሷል። ይህን ጽድቅ ልብስ ለብሳል። ተቀብለ ነዋ አለን። ይህንን ጽድቅ የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በህይወት ይነግሳሉ አለ ሮሜ 5:17 ላይ። ይህን ስትቀበል ትነግሳለህ፣ ንጉስ ነህ። አሁን እዚህ ላይ የእምነትን ጋሻ አንሱ፣ ቀጥሎ የመዳንን ራስ ቁር መንፈስን ሰይፍ ያዟል። እርሱ ምንድን ነው? የእግዚአብሔር ቃል ነዋል። የመዳን ራስ ቁር የመንፈስን ሰይፍ ያዟል። እሱ ምንድን ነው? የእግዚአብሔር ቃል። ይኸውልህ እንግዲህ አሁን አየህ፣ ስትዋጋ እምነት ያስፈልግሃል፣ ይሄ ቃል ያስፈልግሃል። ትዛለም ጌታ ሰይጣን መጥቶ ሲፈትነው እንዲህ ተብሎ ተጽፏል እያለ ቃሉ ከሌለ አብሶ እዛ ጎበዞቹ ብርቶቹ ቃሉ በእናንተ ስለ ክፉን አሸነፋቸው አትቁት ብሎ ታሳያቸዋል። ይሄንን ሁሉ መልበስ አለብ። እምነትን ጋሻ ማንሳት አለብህ። እንደገና በሰላም ወንጌል መጫመት አለብህ። እንደ ወገብን በእውነት መታጠቅ አለብህ። የጽርቅን ጦር መልበስ አለብህ። አሁን ኃይለኛ ተዋጊ ወታደር ነው። በቃ ወታደር ስለሆንክ ሁልጊዜ ሬዲ ነው። በቃ አልኩ እኮ ወታደር በተፈጥሮ ሁሌ ሬዲ ነው፣ ተዘጋጅቷል። አሁን የኢትዮጵያ ወታደር ተዘጋጅቷል። እንደገና በየሀገሩ ያሉ ሰዎች ወታደሮች እንደ ኢትዮጵያን አልኩ እንጂ ዳር ሬዲ ናቸው። ስለዚህ ምን አለ እዚህ ላይ የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር በጣም ደስ ይበል። ኦኬ የመዳናችሁን ራስ ቁር የመንፈስን ሰይፍ ያዙ፣ እሱ ምንድን ነው? የእግዚአብሔር ቃል ነው። ቃሉ ከሌለማ በምን ትዋጋለህ? አልኩ እኮ መሳሪያ እንኳን ወታደር ጥይት ከሌለው ዝም ብሎ መሳሪያውን ቢይዝ በምን ይዋጋል? ታንክ ራሱ ኖሮ የሚተኩሰው ጥይት ከሌለ እንደው ታንክ ብቻ ነው የሆነው፣ ጥይት ከሌለው ማለት ነው። አሁንም እኔና እናንተ የእግዚአብሔር ቃል ጥይት ነው። ሰይጣን ያመጣል፣ ይሸነግላል፣ የዲያብሎስ ሽንገላ። የእግዚአብሔርን ቃጦት ልበሱ ነው ያለ ራስ ካባባ ዲባላ ባሳ ዜላታ ራዲና ማሳያ ዣቶር ራሲካዲ አላቦር በኢየሱስ ክርስቶስ ስም የእግዚአብሔር ቃል ጦር ለበሽ የዲያብሎስ ይሸነግላል። ሴጣን አንተን ብሎ ክርስቲያን ይላል። እንዲያድርግ የለ ፈተሽ የለ ፈተ የለ እያለ እንዲያድርጋል እያለ ይሸነግላል። ማን ያገባል? ከእንግዲህ ወዲያ በላ በኢየሱስ ክርስቶስ ስም የዲያብሎስ ሽንገላ ትቀው። ዳውን ያደርግ ሴጣን መቶ ዳውን ነው የሚያደርጋቸው። እንዲያድርግ የለ ማን እግዚአብሔር እግዚአብሔር ይቅር ይላል። እንዲያድርገ ምናምን ይላል። አንተ በቃ ያንተ ነገር እሱ ከሰራው በለጠ ማለት ነው። እግዚአብሔር ወዲህ በክርስቶስ ይቅር ብለዋል። እግዚአብሔር ይቅር ብሏቸዋል። እግዚአብሔር ይወድሃል በዘላለም ፍቅር። እግዚአብሔር አይተዋችሁም። አካሄዳችሁ ገንዘብ ያለ መውደድ ይሁን። አየ ይህንን መልበስ አለ። የእውነትን ወገብ ታጥቃችኋል። በእውነት የጽድቅን ጦር ለብሳችኋል። በሰላም ወንጌል ተጫምተ የሚበለበሉት መናፍስ የእምነት ጋሻ ሳል ጋሻ ምን ይመስላል? ጋሻ ትዝላ ድሮ ሀገራችን ጋሻ መመከቻ ነው ይላል። ምን ጋሻ ምን ላስታ ምን ላጣ ጋሻ የለኝም እዚህ ጋር ጋሻ የለኝም ምን ላጣ ፎቶ ላምጣ ወይ ጋሻ ምናምን ሲመጣ ትመክታለህ።
ጭንቀት ሲመጣ ትመክታለህ። በሽታ ሲመጣ ትመክታለህ። ጋሻ ነው፣ የእምነት ጋሻ ነው። አይ እምነት ጋሻ ነው። ነገር ሲመጣ ወሬ ምናምን አሰተኛ ሲያወሩብህ ምናምን ካ ታደርጋለህ። ካ ካ ካ በዚህ ተገ በዚህ ህሊ ጋሻ ቨሪ ኢምፖርታንት። አቲን ቁጥሩን ትቀጥላለህ እዚህ ላይ አቲን ቁጥር አንድ ይበቃኛል። የእምነትን ጋሻ እንሳለ። ስለዚህ እኔና እናንተ በጎ ወታደሮች ነን። እንደ ክርስቶስ በጎ ወታደር ሆነ መከራን ተቀበላል። ኢየሱስዬ በጎ ወታደር ነው። አልኳ አሳያሉ አቲ መጽሐፍ ቅዱስ ላሳያ ቁጥር ላይ ታሳያቸዋል። አርብ ለታ ማለት ነው። በጎ ወታደር፣ በጎ ወታደር ነች። ሁሌ ተዘጋጀ፣ ምንም ነገር የማይፈራ ከሆነ የማይፈራ የሚወራ የማይፈራ እንዳ በፍጹ አሁን እንዳትረሳ ወደ ጌታ እኮ ስትመጣ ሁሉን ሰጥቷል እንጂ ወደ ጌታ ስትመጣ ሁሉ የኔ ነው። ልጁን ሰጠ ማለት ሁሉ የስጠ ነው። ስልጣን ሰጠ። እባብና ጊንጡን ልትነቅ ስልጣን ሰጠ። የሚጎዳ የለም ሂዱ አለ። ወንጌል ስበክ አለ። እጃችሁን ጫኑ አለ። ሂዱ መናፍስትን አውጡ በስም ያውጡ አለ። ሂዱ እጃችሁን ጫኑ አለ። ሂዱ አለ። ሰጠ ለት እንኳን እኔና እናንተ አለ እነዛ ሰባ ሰዎች በመንፈስ ያልተሞሉ ሰዎች በልሳን የማይጸሉ ሰዎች ሄደው እንዳለ አንጫጭተው መጡ ከተማውን። ከዛ በደስታ መጡ። ገረማቸው። በኢየሱስ ስም ሲሉ አጋንንት ይወጣል። በኢየሱስ ስም ሙታን ይነሳል። በኢየሱስ ስም በቃ የሚያደረግ ነው። ታምራት የለም። ገባ? ግን ለምንድን ነው ጌታ ነው ደልጌት ያደረጋቸው? ሂዱ ያላቸው እሱ ነው። አሁንም እኔና እናንተ ጌታ ሂዱ ሂዱ ወደ ዓለም ሁሉ ሂዱ ብሏል። ወንጌል ስበኩ ብሏል። ለፍጥረት ሁሉ ብሏል። ሂድ ብሏል። እጅን ጫን ሂድ አጋንንት ታውጣ ብሏል። ግን ጠላት ምንድን ነው ስራው? ይህን እንዳታውቁ ነው። ትልቁ ዲስትራክት የሚያደርጋችሁ ብላይንድ ነው የሚያደርገው። እውር ያደርጋል። አይ እውር ካደርጋችሁ ከባድ ነው። ስለዚህ አቲንክ ይበቃኛል። ኢየሱስ ያድና። አቲንክ ቁጥር አንድ ጨርሳለሁ። ቁጥር ሁለት አርብ ዕለት አንገናኝ እና ኢየሱስ ጌታ ነው። ሴጣን ሌባ ነው። በጎ የኢየሱስ ወታደር ነኝ። የኢየሱስ ወታደር ነኝ። እጄን አልሰጥም፣ አልሸነፍም። ነነና ነነነነነ ኢየሱስ ጌታ ነው። አምህት ስለዚህ በጎ ወታደር፣ በጎ ወታደር ነሽ። በቃ በጎ ወታደር ነሽ። ማልቀስ የለም ምንም ነገር። እግዚአብሔር አይተውም፣ እግዚአብሔር አለቅህም። አልኩ ይህን መልበስ አለብን። አትን ቁጥርነት ላይ ደግመዋለሁ ምን መልበስ እንዳለብን። በጣም አብሶ ደስ ያለ ምለ የመንፈስን ሰይፍ ቁር ያሳል እንናና የሚንበለበቱ ፍላጻዎች ትቃው የእምነትን ጋሻ ያንሳል። መንፈስ አለ። ከዛ በኋላ ነገረን እኮ የእግዚአብሔር ቃል መሙላት አለብን፣ መሙላት አለብን። ቃሉ ይሙላባችሁ ነው የሚለው ቆላሳ 3 16 ላይ። ነገር ይሙላባችሁ ሳይሆን ቃሉ ይሙላበህ። ልትዋጋ ማንም የሚናገር እንደ እግዚአብሔር ቃል ነው የሚለው። ስለዚህ ዛሬ ቁጥር አንድ በጎ ወታደር፣ በጎ ወታደር። ቁጥር አንድ ቁጥር አንድ አጭር ጸሎት ትጸልያለሁ። ከመጸለይ በፊት ዛሬ ጌታን ከተቀበልክ በዚህ ሆነ በቫይበር በኢሞ በዋትስአፕ በሚሄደው በይህ መልእክቴ በሚሄደው በሙሉ ጌታን ከተቀበልክ የምታደርገው መጀመሪያ ምንድን ነው? ባለበት ቦታ ቸርች አለ፣ ሄደ እዛ ፓስተሩን ደህንነት አስተምረኝ ደቀ መዝሙር አስተምረኝ ብለው ጌታን ከተቀበልክ ማለት ነው። ይሄኛው ቸርች አይደለም። አባ ቸርችን ሰፖርት ያደርጋል። ቸርች አይደለም። እዚህ ዩቱብ ቸርች አይደለም፣ ሬዲዮ ቸርች አይደለም። እኔ ያለበት ቦታ ፓስተር ተስፋዬ ቸርች እኮ የለም። እኔ ያለበት ካልክ ወደ ምናልባት አረብ ሀገር ያሉ ከጫወጡ ከስራ መስር ምናምን ፓስተር ተስፋዬ አለማየሁ ዩቱብ ላይ ተስፋዬ አለማየሁ ፌስቡክ ላይ ከሄድክ ደቀ መዝሙር ያስተማርኩት ትምህርት የቸርች ውስጥ ያስተማርኩትን ጭኘዋለሁ። ሌላ የፈውስ ቃል ራሱ ጭኛለሁ። ሌላ በጣም የምወዳት የእናቴን እና ወርቅዬን የታችን አብሮቴን ሚሞሪ ለምን እዛ ዮሴፍ ብቻ ለምን ይሆናሉ ብዬ እዚያ አምጥቼ ጭኘዋለሁ ፓስተር ተስፋዬ ለምን እናቴም እዚህ ላይ ትሞዳት እናቴ ናት። እና እዛ ላጭኛ ብዙ ነገሮች አሉ። አብሶ እዛ ተስፋዬ አለማየሁ ፌስቡክ ላይ ከገባ ኮንታቱ ላይ ሊንክ አለ። ወርዶ ፌስ ክሊክ ስታደርጉት ይከታችኋል። እኔ ዌብሳይት ውስጥ ሆምፔጁ ላይ ሬዲዮን አለ። ሚዲያም ከገባ ማአት አለ። ደህንነት ያስተማርኩት። ስለዚህ አጭር ጸሎት እጸልያለሁ። አጭር ጸሎት ብዙ አይደለም። አጭር ጸሎት ሬዲዮንም ስላለ ታንኪ ሬዲዮንም እየሄደ ነው። አላቅም ያቲም ፌስቡክ ላይ ይኖራሉ ብያለሁ። የሆነ ነገር አሳይቶኛል። እኔ ካላሉ ካለን ተስፋዬ አለማየሁ ይገባሉ። አጭር ጸሎት እኔ የምለውን ጮክ በለና እኔ የምለውን አንድ ሁለት ሶስት ሬዲዮ ላይ ስላለ እኔ የምለውን ፌስቡክ ላይ የምታዩ ላይ ጌታ ኢየሱስ ሆይ በደሌ ኃጢአቴ በደም እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ።
ለተቀበሉት በስሙ ላመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ከዚህ ሰዓት ጀምሮ እቀበልሃለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። አሜን። ወልካም ወደ ኢየሱስ። በቃ ከጌታ ጋር ኪዳን አልክ፣ ወታደር ትሆናለህ። የኢየሱስ ወታደር ትሆናለህ። ኢየሱስ ወታደር ነው፣ ወታደር ናት። ምንም ነገር የሚያስፈራ ነገር ምንም አይነት ኢኮኖሚ ወራ ይፈራል። አሁን ወታደር ኢኮኖሚ ሆነ ምናምን የሚል መንግስት ነው የሚመግበው። ጌታ አልተዋችሁም አለ። ጻድቅ እህላቶ ሲራብ ሲለምን አላየሁም አለ። ወልካም ወደ ኢየሱስ። የመጀመሪያ ስራ ዮሐንስ ወንጌል ማንበብ። ዮሐንስ ወንጌል ሞር ስለ ኢየሱስ ስለሚናገር ነው። ከዛ ቅድም ነገር ሰጥቻለሁ፣ አጭር ጸሎት ጸልያለሁ፣ አድራሻ ሰጥቻለሁ። በኢየሱስ ክርስቶስ ስም እግዚአብሔር ዛሬ አንተን ስለተቀበሉ በኢየሱስ ስም አይናቸውን ስለከፈት ዛሬ ደግሞ ይሄ ያስተማርከን ትምህርት ፍሬ ስለሚያፈራ በጳውሎስ ተከለ ኦጵሎስ አጠጣ የሚያሳድግ እግዚአብሔር ነው ተብሎ ተጽፏል። በኢየሱስ ስም ፍሬ ስለሚያፈራ በጎ ወታደር ስለሆን እናመሰግናል። ክብር ምስጋና ሁሉ ላንተ ይሁን እግዚአብሔር አባቶ። በዚህም በአሜሪካ እየተሰራ ያለው ሴራ ምክራቸው ሁሉ የአኪጦፌልስ ምክር እንዳፈረስ ወደ ስንፍና ምክራቸው በሙሉ ስለሚፈርስ ምንም ማለት ሀፕን ስለሚያሆን ወንድም ትራምፕ ላይ እናመሰግናለን። ከፍ ከበር ስም ይባላል። ጌታ እግዚአብሔር ምድራችን ላይ ስለሚሰራው ስለ ሁሉ ተባረክ። በኢየሱስ ስም አሜን። ኢየሱስ ጌታ ነው። ሴጣን ለማ ነው። ተስፋ ያለማየሁ ፌስቡክ ፓስተር ተስፋ ያለማየሁ ዩቱብ ላይ ሬዲዮ አለን። በሞባይል ፎን በቤት ፎን ስልክ ቁጥራችን ከሰኞ እስከ እሑድ ለ24 ሰዓት ማለት ነው 518 እንደውም ተጭኗል። ቅድም አልኳችሁ ታችን ማዚጋ አዘጋጀ ነው። እቺ ወታደር ናት። በጣም የኤርትራ ወታደር ነበረች ማዚዬ። በጣም ነው የምወዳት። በጣም ቅመም የሆነች ናት። እና አብረን በጣም ሬዲዮ እንሰራለን። እና ከእሷ ጋር ያዘጋጀ ነው አለ ዛሬ ሳላችሁ በጎ ወታደር መልእክት ያዘጋጀ ነው። እና 518-907-9015 ልድገሞ 518-907-9015 ሴቭ አርጉትና ላኩላቸው ለሁሉም። ኢየሱስ ጌታ ነው። ሴጣን ሌባ ነው። አቲንክ ኢየሱስ ጌታ ነው። አቲንክ ሬዲዮን ቼክ ላርጋት። ታንክ ሬዲዮን መንፈስ ቅዱስ እናመሰግናል አለች ሬዲዮን። ኦኬ ታንክ መንፈስ ቅዱስ እናመሰግናለን። እና ሼር አርጉት ይህንን። ኢየሱስ ጌታ ነው። ሴጣን ሌባ ነው። በጎ ወታደር ቁጥር አንድ ቁጥር ሁለት አርብ ዕለት እንገናኝ። አሳያቸዋለሁ ኃይለኛ እንደነ ዳዊት ኃይለኛ ምናምን መሆን አለብኝ ኃይለኛ ወታደር። አሜን። ኢየሱስ ጌታ ነው። ሴጣን ሌባ ነው። ሼር አድርጉት። ጸጋ ይብዛላችሁ። ታንኪ መንፈስ ቅዱስ እናመሰግናለን።